የተፈጠረው ጉዳይ ሆኖ ሐሳቡን ሸራ ላይ መግለጽ ባይሆንለትም ለሰእልም ልዩ ፍቅር እንዳለው ሳሎኑን ያስኬጡ ስራዎች መሰከራሉ። ከሀገራችን የነዘር ህኔትም ጌታ እሸቱ ጥሩነህ ሲዩ ማያኖ ስራዎች ከስብስቦቹ መካከል ሲገኙ ነረኗርን የመሳሰሉ ኢምፕሬሽኒስቶችም በቤቱ ተገቢ ስፍራ ተሰጥቷቸዋል። የታላቁ የሀገራችን ሳሊ እስክንድር ቦጎሲያን ስራም ከስብስቡ ፈርጦች አንዱ ነው። እስክንድር ቦጎሲያን እና ዘሪውነትም ጌታንን መነሸቱንም ያስተማረ ታላቅ የጂኬ የግብረ ክርስቶስ ኮንቴምፖራሪ ሳሊ ነው። ይሄኛውን ስዕሉን ዩኒቨርሲቲ ያለው ነው በዱቤ የገዛሁት። ኤግዚቢሽን አድርጎ ነበር 150 ብር ነው። ያሁኑ ዋጋው አይነሳም። አሁን መስታወቱ ተሰብሮብኝ የቤቱ ቀለም ሲቀባ መስታወቱን ለማሰራት እያዘጋጀሁት ነው። አዎ፣ ዋሽንግተን ሄድኩ ጊዜ ተገናኝተን ነበርና ስለ ስዕሉም ጠይቆኛል። ሊገዛም ፈልጓል። አዎ፣ ግን እኔ አልሸጠውም። አንድ ጊዜ እኔ አይደለም ከእንግዲህ በኋላ ይሄ የኔ ንብረት አይደለም፣ ስዕሎች የልጆቼ ንብረት ስለሆኑ ልሸጣቸውም ልለውጣቸውም አልችልም። አሜሪካን ሀገር ሆስፒታል ተኝቶ ጊዜ ለማሳለፍ ይጠቀምበት የነበረው ኮምፒውተር አሁን የህይወቱ አንድ አካል ሆኗል። ከዚህ የቴክኖሎጂ ውጤት ጋርም እንደፈለገ ይነጋገራል። የጥላሁን ፎቶግራፍ ነው እና ጥላሁን ቀድም እንደነገርኩ አንድ በዓል አሁን እናዘጋጅለታለን። ስለዚህ ለሱ የሚሆን ካሌንደር እዚህ ነው ምሰራው፣ ማለት ዳሚውን ነው ምሰራው። ቃለ ምልልሱን እንቀጥላለን። ከዚህ ከተዋናይነቱ ሌላ አንተ ጋዜጠኛ ነበርክ፣ ሬዲዮ ጋዜጠኛ ነበርክ፣ ቁም ነገር የሚባል መጽሔት ነበረ እዛ ላይ ትንቀሳቀስ ነበር። በአንድ ደግሞ የታሪክ አጋጣሚ ድሮ ቀዳማዊ ኃይለ ሥላሴ ከስልጣን ሲወርዱ እዛ የተገኘህበት ሁኔታ ነበር። ይህን ታብራራልኛለህ? አዎ፣ እንግዲህ እኔ የኢትዮጵያ ሬዲዮ እየሰራሁኝ ዜና የማንበብ ተረኛ ነበርኩ ያን ቀን ኖርማሊ። እና ተረኛ ስለሆንኩኝ ከቤቴ በጠዋት ተነስቼ ዜና ላነብ ነው የመጣሁት። ዜና ላነብ ግቢ ውስጥ ስገባ መቶ አለቃ አለማየሁ የሚባል የደርግ አባል ሽጉጥ አውጥቶ ስቱዲዮ እንግባ አለኝ። አይሴድ እኔ እኮ ዜና ላነብ ነው የመጣሁት ተረኛ ነኝ፣ የለም የምታነበው ሚስጥር አለ አለኝ። ሄድኩኝ፣ ስቱዲዮ ገባው እና በፖስታ የታሸገ ነበረ። ከፈተና ሰጠኝ። ሳየው ግርማዊ ቀዳማዊ ኃይለ ሥላሴ ከዛሬ ጀምሮ ከስልጣን ወርደዋል ይላል። ስለዚህ የዜና ሰዓት ገና ስለነበረ ማንበብ ነበረብኝ እና አንብቤ ሲጨርስ ስልክ መደወል ፈለግኩኝ። አትደውልም አለኝ። አይ እኔ ምላ አሁን ይሄ አየር ላይ ለሚወጣ ነገር ምን አለ ሁለት የምፈልጋቸው ሰዎች አሉ ብሎ የምጠይቀው። አዎ፣ እና ለሁለቱ ሰዎች እንደ አስቀድሜ ብነግራቸው ደስ ይለኛል አልኩት። ትንሽ አሰበበትና እሺ ደውል አለኝ። መጀመሪያ ለባለቤቴ ደውዬ ነገርኳት፣ የምቀልድ ነው የመሰላት እና በኋላ ግን እውነትን ነው ስላልኳት ከዛ ሁለተኛ ለወጋየው ነው የደወልኩት። ለወጋየው ደወልኩለት፣ እንዲህ አይነት ቀልድ አልፈልግም አለ። በፒጃማ መጣ ሬዲዮ ጣቢያ። እንግዲህ ከዚያ በኋላ እኔ ቤተ መንግስት ለመግባት የተነገረኝም ነገር የለ፣ የተሰጠኝም መመሪያ የለም። ነገር ግን በቤተ መንግስቱ አካባቢ የህዝቡ ስሜት ምን ይመስላል ብዬ ይሄ የህዝብ አስተያየት ለመቅረጽ ነው የሄድኩት ወደዛ። ወደዛ ሲሄድ ሻምበላ ፎርቅ የሚባል ይመስለኛል ካልተሳሳትኩ በር ላይ ቆሙ። እናንተ አይደላችሁም ወይ የምትጠበቁት ብሎ ጎትቶ አስገባኝ። ቤተ መንግስት ገባል። ከዛ ጃንሆይ ወዳሉበት ክፍል ይዞን ሄደ። ብዙ የደርግ አባላት እዛ ተሰብስበዋል። ራስ ምሩ አሉ። ራስ ምሩና ጃንሆይ አብረው ቁጭ ብለዋል እና ኮሎኔል ደበላዴሳ ያን የሻለቃ ነበሩ። እሳቸው ናቸው እኔ ሬዲዮ ላይ ያነበብኩትን ጽሁፍ ነው ያነበቡት እና
አስተዋውሳለሁ እሳቸውም እጃቸው እየተንቀጠቀጠ ግርማዊ ሆይ ይያሉ ነው ያነበቡት ያ ተነበበ እሱን ሪኮርድ አደረኩ አንደኛ ያጅ ከመስከረም ለጥቀን 1967 ዓ.ም ተብረ ጀምሮ የጠና ይሆናል የጦር ኃይሎች የፖሊስ ራይትና በራይ ጦር ጦር ደርግ አዲስ አበባ መስከረም ለጥቀን 1967 ዓ.ም ግርማዊ ሆይ የጦር ኃይሎች የፖሊስ ራይትና በራይ ጦር ደርግ ለግርማዊነት ወድነትና ጠንነት በሰፊው የሚያስብ እንደመሆኑ መጠን ለዚህ ለጠንነቱም ሆነ ለድነቱ የተዘጋጀ ስፍራ ስላለ ወደዛ እንዲሄዱልን በትህትና እንለምናለን። እግረ መንገድ ይሄን አሁን ወጋየው ንጋቱን አንስተሃል እንዴት ነው ብዙ ጊዜ አንተ ኢንተርቪው ስትደረግ ብዙ መግለጫዎች ሁሉ ጊዜ ያንቀንም ቢሆን የጥበብ ወዳጆች ማብረውይት ካንተ ጋር ወጋየው ንጋቱ አለ ወጋየው ንጋቱ ደበበ እሸቱ የሚል ሌጀንድ እዚህ ሀገር ተፈጥሯል ማለት ይችላል አዎ ይችላል ወጋየው ጋር ይስጋዝምድና አለ ከህፃንነታችን ጀምረን አብረን ያደግነው እናቱ ያባቴ ዘመድ ነች እኛ ቤት ብዙ ጊዜ ኖራለች ስታገባም ከኛ ቤት ነው ያገባችው ተዳረችው እኛ ህፃንም ሆነን ነውጋየው ኮሎኔል ቢሆነው አንድ ሳምንት እረፍት እሱኛ ጋር ይመጣል በሚቀጥለው ሳምንት እረፍት ነው ኮሎኔል ቢሄዳለ ስለዚህ ተለያይተን አናቀም ከልጅነታችን ጀምሮ ከዚያ በኋላ ትምርት ቤትም ገባን ሃንገሪም አብረን ሄድን ተመልሰን መጣን እኛን ሊለያየን የቻለ ሞት ብቻ ነው ያስ ባይኖር ተለያይታችሁ መኖር የምትችሉ ሰዎች አይደላችሁ አንችልም ነበር ግን አሁን ተየኖርክ ነው ብቻን ያለሽ ላንተ እንደሱ ይመስላል ችግር አለ እሱ ባለ መኖር አዎ ምን አይነት በጣም አስቸጋሪ ነው አየ እኩያ ጓደኛ ስታጣ የሚሰማ መጥፎ ስሜት ውስጥ ነው የሚሞተው በጣም አስቸጋሪ ነው ዲስ መግለጽ አልችልም የደደባል ሆቴል ከሶኛል ማለት ነው ልታሰሪው ግን እኮ እንደ መኳንንት አቀማጥረው ከያሉኝና ጥሩ ጥሩ ምግብ ከሰጡኝ ምን አለበት ወኔ ቤት ብገባ የለም አላደርገውም እንዴ በተከበጹም ያቺን ሰሞኑን ሶጣነት ስገባ ሳሽኮረም ማጤ ነበረች ውብ የነጋዴ ልጅ በፖሊስ ታጅቤ ወደ ወኔ ቤት ሲሄድ ብታይ ምን ትላለች አረ ለመሆኑ ከንቲባውስ እንዴት ደፍሮ ነው እኔን ለማሰር የሚሞክረው እነግረዋለሁ ልክልኩን እነግረዋለሁ ስማ እኔ አንድ ተራ ሰው አልምሰልህ ከንጉሶ ከተማ ከፒተርቡርግ የመጣሁ ባለስልጣን ነኝ እንዴ ናይስ ብልኝ ፕሬቴ መቼም እንደማይቀየሙኝ ተስፋ አደርጋለሁ ምንም አይደለም የከተማው የበላይ ባለስልጣን እንደመሆኔ መጠን እንደርሶ ያሉትን ታላላቅ እንግዶች መጎሳቆል እንዳይደርስባቸው መቆጣጠር የዘወትር ተግባሬ ነው ታዲያ እኔ ምን አድርግ ነው የሚሉኝ እኔ እንደሆነ ጥፋተኛ አይደለሁም ጥፋተኛው ባለ ሆቴሉ ነው ፍርድ ቢኖር ኖሮ የሚሰራው ስራ አልነበረም ምግብ ነው ብሎ የሚያቀርብልኝ እንኳን እኔ ውሻዬም አያነፈንፈው ስጋው ራሱ ከቁርበት የባሰ አኞ ነው ቆርባው ጥምብ ከመሽተቱም በላይ ሁልጊዜ እንደደፋሁት ነው ሻዩ ራሱ ጥርሻ ነው የሚመስለው ታዲያ እኔ
እሱ እንደገና እኔን ጥፋተኛ አድርጎ እዚህ ካልተስማማሁት ሌላ ቦታ ይጆት ልይድ ጌታዬ። የለም ሌላ ቦታ ምን ነው ፖሊስ ጣቢያው ነው ገባኝ። አይችልም ከንቲባ አይችልም። ለማሰርም ለማሳሰርም እኮ ወግና ስርዓት አለው። አይችልም ምን እንዲቀላል ሰው እንዳልመስሎት ከንጉሱ ከተማ ከፒተርቡርግ የመጣው የመንግስት ጻፊ እኮ ነኝ እኔ። ብቸኝነት ይሰማል በጣም መድረክ ላይ ስወጣ ባዶ ነው ባዶነት ይሰማኛል። እና ብዙ መታገል አለብን። አብረን ስንሰራቸው የነበሩ ስራዎች አስቸጋሪዎች ናቸው። መድረክ ላይ ከዛ ሁሉ ህዝብ ጋር ትቆማለህ፣ ከዛ ሁሉ አርቲስት ጋር እንደገና ብቸኛ ነህ። አይ ምስጢርህን ገልጸህ የምትነግረው ሰው ስታጣ የዚያን ጊዜ ነው ብቸኛ የምትሆነው። ብቻን ማልቀስ ትጀምራለህ የምትነግረው ሰው ስለሌለ። እኔ ጓደኛ የለኝም አሁን ከቤተሰቤ ውጭ ልጆቼና ባለቤቴ ናቸው ጓደኞች። ወጋየው ቢኖር ጓደኛዬ እሱ ነበረ። ቤተሰብ ያንን ክፍተት አይሸፍንም። ቤተሰብ ሌላ ነገር ነው። ቤተሰብ ነው። የልብ ጓደኛ፣ የሚስጥር ጓደኛ፣ አብሮ አደግ ጓደኛ፣ የችግር ተካፋይ፣ የአንተ ግማሽ ነው። ያ ግማሽ እናጣውት ነው። ስለዚህ ከሱ በኋላ ከሱ ሞት በኋላ ያለው ጊዜ ጎዶሎ ነው። በጣም ጎዶሎ ነው። ለኔ ሙሉ ጊዜ አይደለም። ምሮጥበት ቦታ የለኝም። አንድ ችግር ሲገጥመኝ ወደ ቤቴ ነው አሁን ምሮጠው። እና ሳንነጋገር የምንግባባ ነው። ያንን ነው የምታጣው። አስቸጋሪ ነው። በአጠቃላይ ስታየው በህይወት እድለኛ ነህ? አዎ፣ የምታስብልኝ ሚስት ስላለች፣ የምታቀኝ ሚስት ስላለች፣ የሚያቆኝ ልጆች ስላለች በጣም እድለኛ ነኝ እላለሁ። ከዛ ውጭ ባለው ምን አለ ብላል። ከወጋየሁ ወዲህ ያለው ህይወት ይሄ ነው። ምን ከቤተሰብ ውጭ ስራ አለ? ትወና አለ? በሱ በጣም እድለኛ ነኝ። ግን ይሄ ቤተሰብ ከሚሰጥህ ድጋፍ አኳያ ነው እኮ ሙያም የሚሳካልህ። ድጋፍ ያስፈልጋል። ሙያህን የሚያቀልህ ከሙያ ባህሪ ጋር የሚግባባ ቤተሰብ ካለህ ትልቅ እድለኛ ነህ። ይህን የሚረዳልኝ ቤተሰብ አለኝ። እኔ በበዓል ቀን ጥያቸው እሄዳለሁ እኮ። እኔ ፐርፎርመንስ ስላለኝ ትርኢት ስላለኝ ለፋሲካ ትርኢት ካለኝ ጥያቸው እሄዳለሁ። ለገና ትርኢት ካለኝ ጥያቸው እሄዳለሁ። ዛሬ ለምሳሌ የባለቤት የእህቷ ልጅ ሞቷል። እኔ ግን እዚህ ግዴታ ስለገባሁ ጥዬ እመጣለሁ። ግን አታኮርፈኝም። ልጆቼም አይቀየሙኝም። እንዲህ አይነት ቤተሰብ ለምትሰራው ስራ ሁሉ የእድገት ዋናው መሰረት እሱ ነው። ስለዚህ በጣም እድለኛ ነኝ። ተማርከው ትልቁ ነገር ምንድን ነው? መቻልን ክፉንም ደጉንም ነገር
መቻል ውሳኔ ላይ ከመድረስ በፊት ማሰብ፣ ከመጋጨት በፊት መወያየት፣ እነዚህን ነገሮች ህይወት በጣም አስተምሮኛል። ሰዎች ስለ አንተ እንዲያውቁ የምትፈልገው ነገር? ባለሙያ መሆኔን ብቻ ካወቁልኝ ይበቃኛል። ይህን ደግሞ አውቀውት የምፈልገውን ያህል ፍቅር ሰጥተውኛል። ያ ነው። ከሱ ሌላ ምን አለ? ምንም የለም። ከሶስት ወይም ከአራት ዓመት በፊት ጀርባህን ታመህ አሜሪካ ድረስ ሄደህ ታክመህ መጥተህ ነበረ። አሁን እንዴት ነው? በደህና ሁኔታ ላይ ነው የምትገኘው? በደንብ እንድትሰራ ያስችልሃል? አዎ፣ በጣም ደህና ነኝ። እንግዲህ እኔ ትንሽ ወገቤን ችግር ስላለብኝና ስለሚያመኝ ብዙ ጊዜ እዚህ ወንበር ላይ መቀመጥ ለእኔ እንደ ሕክምና ነው። ምክንያቱም እዚህ ላይ ስቀመጥ ደረቅ ስለሆነ ጀርባዬን በደንብ ደግፎ ይዝልኛል። ሲያስፈልገኝ ዞሬ እግሬን እዚህ ላይ አረጋለሁ፣ ወደ ላይ ከፍ አድርጌ እና ይሄ እንደ ሕክምና ነው የምወስደው እና በጣም የሚመቸኝ መቀመጫዬ ነው። አንዳንድ ጊዜ ይህንንም ግድግዳ ተደግፌ ምልህ ትንሽ ማሸለብ እችላለሁ እያነበብኩ እና ትልቁ ሐኪሜ ይሄ ነው አንዱ። አንዳንድ ጊዜ ብዙ ስቆምበት ያስቸግረኛል። የዛን ጊዜ ትሬትመንት አለኝ። ሳውና ባዝ ሄዳለሁ፣ ማሳጅ አደርጋለሁ። አንዳንድ ጊዜ በእንቅልፍ ልቤ እንደማይሆን አድርጌ የተዘዋወርኩ እንደሆነ ትንሽ ያመኛል። እሱንም ያው ማሳጅ በማድረግ መልሰዋለሁ። ይህ ትወና ላይ ችግር የለም? ምንም ችግር የለብኝም። ከትወና ጋር ወደፊት አብረን ሁልጊዜ። እሺ፣ አመሰግናለሁ። ምንም አለ። ታንክ ዩ።